سلام تنستلون ودي يوتيوب شانل بس وشاشين ولا ساتو يميونو ولت مراجع وشين جلا جمت شالو زاري بيه فيديو مت شالو انجدي بزي مالكم دوم يتك انا بابرو مراجع وشين لننت مدرسين اكتلا لو زاري عندي حاجر وست مراجع اللين عندي يو دمو يوتش عبرونو دون دمو يا حاجر وست نكا نكا نتركنو يا اسرائيل فلسطين ጦርነት ዙሪያም የተወሰኑ ነገሮችን ለመናገር ወዳለሁ። የመጀመሪያው መረጃ ሲጀምር እንደምታውቀው የትላንትና ዕለት ወደ ደመቀ መኮንን ለረጅም ዓመታት በኢትዮጵያ ታሪክ ወይም ደግሞ በሌሎች ሀገራት እንግዲህ እንደዚህ አይነት ነገሮች የሉ ማለት ይቻላል። በእርግጥ እንዳሉም አንዳንድ ሰዎች እያወሩ ነው። በል ለረጅም ጊዜ 32 ዓመታት ያክል መንግስት ስልጣን ላይ የቆዩና በሁለተኛ ደረጃ ደግሞ በመከተልነት እጅግ በጣም ረጅም ጊዜ የወሰዱ እንደተገከ ጠቅላይ ሚኒስተር መለስ ዜናዊ ጀምሮ ምክትል ሆኖ ኢትዮጵያን ሲመሩ ነበር። ጠቅላይ ሚኒስተር፣ የውጭ ጉዳይ ሚኒስተር እንዲሁም ደግሞ ትምህርት ሚኒስተር የተለያየ ኃላፊነት ላይ ሲሰሩ ነበር። ነገር ግን ከረጅም ጊዜ ቆይታ በኋላ በአትላንታና ሁለት ከፓርቲ ኃላፊነት ራሳቸውን እንዳገለሉና እንዲሁም ደግሞ በክብርም እንደተሸኙ ነው። እንግዲህ ከዚህ ጋር በተያያዘ ሁለት መረጃዎች እየወጡ ይገኛሉ። አንደኛው በጠቅላይ ምክትል ጠቅላይ ሚኒስተርነት ማዕረግ እንኳን ቢያጡ እና የፓርቲ ኃላፊነትን ቢያጡ በመንግስት ኃላፊነት ይቀጥላሉ፣ በስራ ኃላፊነት ይቀጥላሉ የሚሉ ወገኖች አሉ። እንደኔ ይሄ በፍጹም የማይሆን ነገር ነው። ምክንያቱም አንድ ሰው ፓርቲ ላይ ከተነሳ ከመንግስት ስራ ኃላፊነትም እንደሚለቅ ነው ከዚህ በፊትም ያለው ትሬንድ የሚያሳየው እንጂ አቶ ደመቀ መኮንን በምንም የፓርቲውን ኃላፊነት እስከለቀቁ ድረስ የመንግስት ኃላፊነትን ይዞ ይቀጥላሉ ማለት አይቻልም። በአጠቃላይ ከእሳቸው ጋር በተያያዘ በርካታ ሚዲያዎች በርካታ ነገሮችን እየዘገቡ ቢገኙ ግን ለሳቱ ለዚህኛው ለዩቱብ ቻናል ሲባል ብዙ ያን ያክል ዲቴል የሆነ መረጃ ውስጥ አልገባም። ኤኒዌይስ ግን ለአቶ ደመቀ መኮንን መልካም የስራ ጊዜ መልካም የእረፍት ጊዜ እንዲሆንላቸው እየተመኘን ለብሔራዊ ደህንነት ኃላፊ ለነበሩት ለአቶ ተመስገን ጥሩነ መልካም የስራ ጊዜ እንዲሆንላቸው እንመኛለን። በቅርቡ ኢትዮጵያ ጠቅላይ ሚኒስትር እንግዲህ የሚኒስትሮች ሹምሽረት ያደርጋል። አዳዲስ የሚኒስተር ቦታዎችም እንደሚመጡ ይጠበቃል። በዚሁ ላይ እንግዲህ የተለያዩ የባህርና አሳ ልማት ሚኒስተር የሚባለውና ሌሎችም የሚኒስተር መስሪያ ቤቶች በአዲስ ሊቋቋሙ ወይ ሊታጠፉ የሚችሉ እና አዳዲስ ሰዎችም ደግሞ በቦታው ላይ እንደገና ሊዋቀሩ ይችላሉ ማለት ይቻላል ተብሎ ይጠበቃል። እንግዲህ ጠቅላይ ሚኒስተሩ ዙሪያውን ማጽራት ጀምሯል። ከዚህ በኋላ እንግዲህ ጠቅላይ ሚኒስተሩ እርምጃቸውን በይበልጥ አጠናክሮ ይቀጥላሉ የሚል ተስፋ አለ። በሌላ በኩል ደግሞ የሶማሊያና በኢትዮጵያ መካከል የተከሰተው ማለት የሶማሌላንድ ውል ምክንያት ሶማሊያ በርካታ ቅሬታዎችን እያሰማች እንደነበረ ይታወቃል። እና ከዚህ ጋር በተያያዘ ከሰሞኑ የወጡ መረጃዎች አሉ። የኢትዮጵያ ከዛ አካባቢ ሰራዊቷን እያስወጣች ትገኛለች። እንግዲህ ከዚህ ጋር በተያያዘም አንዳንድ ወገኖች የኢትዮጵያ ሰራዊቷን ለሶማሊያ ተናዳ ማውጣት የለባትም የሚል ነው። ነገር ግን እንደኔ እዛ ጋር የሰራዊቱ እኛ ላይ የጦርነት ነጋሪት እየተጎሰመ የሰራዊቱ እዛ ጋር የሚቆየቱ ምንም ጥቅም ያለውም፣ ስለዚህ የኢትዮጵያ መንግስት እየወሰደ ያለው እርምጃ ተገቢ ነው የሚል እምነት አለ። እንደምን አትላንትና ሁለት ከስምምነቱ ጋር በተያያዘ የሶማሊላንድ ፕሬዚዳንት ሙሴቪ የሰጡት መግለጫ አለ። ከዛ ጋርም በተያያዘ የውሉ በባህር ኃይልን ብቻ ነው የሚያካትተው እንጂ ወደብ ግንባታን አያካትትም ብሎ የተናገረው ምናልባትም ኦፊሻሊ ያልተሰማ ነገር ቢሆንም ከዚህ በፊት ግን እሳቸው በራሳቸው ገጽ ኦፊሻሊ የገለጹበት ነገር ስለሆነ ብዙም ለክርክር የሚያቀርብ ወይም ደግሞ ለውዝግብ የሚያቀርብ የሚዳርግ አይደለም። በአጠቃላይ ከዚህ ጋር በተያያዘ አሁን ብልጽግና ፓርቲ ስብሰባ ላይ በትላንትናው ዕለት በሙሉ ድምፅ ወደ አተገባበር እንደሚጀመር ወይም ደግሞ እንደሚገባ ከስምምነት ላይ ተደርሷል። ከዛ ቀጥሎ ወደ ሚኒስትሮች ምክር ቤት ይሰበስባል። ሚኒስትሮች ምክር ቤት ደግሞ በጉዳዩ ላይ ተወያይቶ በአዋጅ መልክ ይወጣና ለተወካዮች ምክር ቤት ይቀርባል። ተወካዮች ምክር ቤት በኢትዮጵያና በሶማሊላንድ መካከል የተካሄደውን ስምምነት
በአብላጫ ድምጽ ተደገፈ ቀጥታ ወደ ትግራይ ይገባል ማለት ይቻላል። ያ ማለት ለሶማሊያ መንግስትም ለሶማሊላንድ መንግስትም ውቅና ወደ መሰጠት ፕሮሰስ ይገባል ተብሎ ይተባካል። ከዚህ ጋር እንግዲህ የተያዘ ሆነ በርካታ መረጃዎች በአየር ላይ ያሉ ነገር ግን ሶማሊያ መንግስትም በተለይም በጣም በኢትዮጵያ ላይ ከፍተኛ ዛቻ እያደረሰ እንደሆነ ይታወቃል። እናም ያን ያክል ውጤታማ ይሆናል ተብሎ አይጠበቅም። በመጨረሻም እንግዲህ የሊሂን እንደ ጅቡቲ ጅቡቲን ጅቡቲን የዓለም አቀፍ IMF ባንክ IMF International Monetary Fund ተብሎ የሚታወቀው ባንክ ጅቡቲን አስተንግቋል። የዓለም አቀፍ ኢኮኖሚ ወይንም UN ላይ ያለው እንትን ከዚህ በኋላ ኢትዮጵያ ፊቷን ወደ ሶማሊላንድ የምታዞር ከሆነ ጅቡቲ ከፍተኛ ኪሳራ ይገጥማታል። ስለዚህ ጅቡቲ ካሁኑ ሁኔታዎችን ማሻሻል አለባት ብለተብሎ መግለጫ ተሰጥቷቸዋል። ማስተንቀቂያ ቀድሞ ማስተንቀቂያ ተሰጥቷቸዋል። እንግዲህ ጅቡቲ ደግሞ በእኛ ላይ ታክስና እንዲሁም ደግሞ የተለያዩ ነገሮችን በመጨመር እኛን ወደ ማሰቃየት ጭምር ከዚህ በፊት እንደገባች ነው። ነገር ግን ፕሮባብሊ ይሄ ስምምነት በመፈረሙ እሷም በድንጋጤ ውስጥ እንደገባች ነው እና በአጠቃላይ ጅቡቲ በጣም ከፍተኛ ስጋት ውስጥ እንደገባች የሚወጡ መረጃዎች ያመላክታሉ። በመጨረሻም ደግሞ የሬድ ሲ አካባቢ አሁንም በከፍተኛ ችግር ውስጥ ነው ያለው። በተለይም ሀውቲዎች በአሜሪካ ላይ የሚወስዱት እጅግ በጣም ከባድ እርምጃ እንዲሁም ደግሞ አሜሪካና እንግሊዝ በጥምረት ደግሞ የሚወስዱት በሀውቲዎች ላይ የሚወስደው እርምጃ በዓለምን የኢኮኖሚ ሚዛንን እያዛባ ይገኛል። ሀውቲዎችም የአሜሪካና እንዲሁም ደግሞ የእስራኤል የእንግሊዝ መርከቦች በቀይ ባህር እንዳያልፉ በሚል በርካታ ሚሳኤሎችን ወደ መርከቦቹ በመተኮስ እስካሁን ድረስ በርካታ መርከቦችን አስምጧል። በዛው ልክ ደግሞ የእንግሊዝና የአሜሪካ ጦርም የሀውቲዎች ይዞታዎች ላይ ከፍተኛ ድብደባ በመፈጸም ከድርጊታቸው እንዲቆጠቡ የተለያዩ እርምጃዎችን የኃይል እርምጃዎችን በመውሰድ ላይ ይገኛል። እንደምታውቀው የሬድ ሲ ወይም ደግሞ ቀይ ባህር በስዊዝ ካናል በኩል ወደ 12% በላይ የዓለም ኢኮኖሚ በዛው በኩል ነው የንግድ እንቅስቃሴዎች በዛው በኩል ነው የሚንቀሳቀሱት እና ይህ አካባቢ ለችግር ከተጋለጠ ከፍተኛ በሌሎች ዓለማትም በተለይ ኤዥያና በተለይ አውስትራሊያ በመሳሰሉት በአፍሪካ በመሳሰሉት አካባቢዎች ላይ ከፍተኛ ችግር ይፈጠራል። የአውሮፓና አሜሪካ ምርቶችን ወደ የተለያዩ ሀገራት አይጓዙም እንዲሁም ደግሞ ወደ አውሮፓም አይገቡም። ስለዚህ በዛው አካባቢ ላይ ከፍተኛ የኢኮኖሚ ቀውስ ሊፈጠር ስለሚችል በሚል ነው እንግሊዝና አሜሪካ በጥምረት እርምጃ እየወሰዱ የሚገኙት። በአጠቃላይ ለሀገር አቀፍና ዓለም አቀፍ ጉዳዮችን የዳሰስኩበት መረጃዬ ሳቱ መረጃዬን በዚሁ አበቃለሁ። በቀጣይ በሌላ መረጃ እስከሚመጣ ድረስ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። መልካም ቆይታ። እግዚአብሔር ኢትዮጵያን ይባርካት።